የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩና መሰማት ያለባቸው መረጃዎች ዘንላችሁ ቀርበናል። ላይክ ማድረግ ማድመጥ እንድትጀምሩ ጋብዘናል። ተባብሶ በቀጥለው በሩሲያና ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል። በኩርስክ የዩክሬን ወታደሮች ግስጋሴያቸው እንደቀጠሉ ተገልጿል። ዋግነርና የቼቺኒያ ተዋጊዎች የዩክሬን ወራሪዎችን ለማባረር ውጊያቸውን አጠናክረው መቀጠላቸውን የሞስኮ ሚዲያው ዘግበዋል። የዩክሬን ኃይሎች በኩርስክ ተጨማሪ መንደር ተቆጣጥረዋል። ወታደሮቹ የተሰቀለ የሩሲያ ባንዲራ አውርደው የዩክሬን ባንዲራ ሰቅለዋል። ዜሌንስኪ በዩክሬን ወታደሮች ጀግንነት ኩራት ይሰማኛል ብለዋል። በተመሳሳይ የዩክሬን ወታደሮች በወታደር ተሽከርካሪዎች ወደ ሩሲያ ክልል ሲገቡና በሩሲያ ድንበር አቅራቢያ ከሚደረገው ውጊያ ሲደበቁ በቪዲዮ ታይተዋል። በሺ የሚቆጥሩ ተጨማሪ ሰዎች ከኩርስክ ክልል እንደተሰደዱ ተገልጿል። ዩክሬን 100 የዩክሬን ወታደሮችን በኩርስክ እንደማረከች ማስታውቃለች። የዩክሬን ኃይሎች 4 የሩሲያ ወታደር አውሮፕላን ማረፊያዎችን በሚሳኤል እንደመቱ ባለስልጣናት ገልጸዋል። እነዚህን ኃይሎችን መረጃዎችን በዝርዝር የምትሰሙ ይሆናል። ዩክሬን 29 የሩሲያ ሰው አልባ አውሮፕላኖችን በአንድ ጀንበር እንዳወደመች አስታውቃለች። የዩክሬን ጦር በሰጠው ዕለታዊ መግለጫ በኪየቭ ላይ የተተኮሱት 29 የሩሲያ ሰው አልባ አውሮፕላኖች በሙሉ በአንድ ጀንበር እንደወደሙ ገልጸዋል። አየር ኃይሉ በዩክሬን 8 ክልሎች ላይ ሩሲያ የድሮን ጥቃት እንደሰነዘረች አስታውቋል። በጥቃቱ ወቅት ሩሲያ 3 የኬ-59 ሚሳይሎችን ማስወንጨፏንም ገልጸዋል። ነገር ግን እነዚህ ጥቃቶች በዩክሬን ላይ ምን አይነት ጉዳት እንዳደረሱ አልገለጸም ተብሏል። ይህ በእንዲህ እንዳለ በኩርስክ የሳተላይት ምስሎች የዩክሬን ግስጋሴ ሩሲያን በጣም እንዳሳሰባት ያሳያሉ ሲል አንድ የቴክኖሎጂ ተቋም ተናግሯል። ዩክሬን በኩርስክ ወረራ ከ74 በላይ ሰፈሮችን መያዝ እንደቻለች ዘንስኪ ተናግረዋል። በኩርስክ የዩክሬን ወረራ በሩሲያ ውስጥ ተጨባጭ የመከላከያ የሎጂስቲክስ እና የደህንነት ተጽዕኖዎችን እያስከተለ ነው ሲሉ ወታደራዊ ተንታኞች ገልጸዋል። አዳዲስ የሳተላይት ምስሎች እንዳሳዩት ከሆነ የሩሲያ ኃይሎች በሎግቭ አካባቢ ጉድጓድና ጸረ ተሽከርካሪ ቦዮችን ጨምሮ የተለያዩ የመስክ ምሽጎችን ገንብተዋል። ምሽጉ በኩርስክ የዩክሬን ግስጋሴ ከቆመበት በሰሜን 17 ኪሎ ሜትር ገደማ ርቀት ላይ እንደሚገኝ የጦርነት ጥናት ተቋሙ ገልጸዋል። የአይኤስደብሊው ተንታኞች የሩሲያ ወታደሮች ምሽግ በመቆፈር ላይ እንደሆኑ ገልጸዋል። ይህም የዩክሬን ወታደሮች ወደ ሰሜን አቅጣጫ ሊገሰግሱ እንደሚችሉ በማሰብ ሊሆን እንደሚችል ይጠቁማል ብለዋል። በተጨማሪም የሩሲያ ኃይሎች በተለይ በትላልቅ አውራ ጎዳናዎች አስፈላጊ የሆኑ የመገናኛ መስመሮችን አስቀድመው ከጥቃት ለመጠበቅ እየሰሩ እንዳሉ አይኤስደብሊው ገልጸዋል። በተመሳሳይ በሺ የሚቆጥሩ ተጨማሪ ሰዎች ከኩርስክ ክልል መሰደዳቸውን ባለስልጣናት ገልጸዋል። የዩክሬን ወታደሮች በሩሲያ ክልል መገስገሳቸውን በመቀጠላቸው በሺ የሚቆጥሩ ተጨማሪ ነዋሪዎች ከሌላ የኩርስክ አውራጃ እየተሰደዱ ነው ሲል ስካይኒው ዘግበዋል። የኩርስክ ሀገረ ገዢ ኦሌክሲ ሲምሪኖቭ በሰጡት መግለጫ ባለስልጣናት ዩክሬን በሚያዋስነው እና ወደ 20,000 የሚጠጉ ሰዎች ባሉበት በግሎሽኮቭ አውራጃ ሰዎች ቤታቸውን ለቀቀው እንዲወጡ እየጠየቁ እንደሆነ ተናግረዋል። ፖሊሶችና ሌሎች የመንግስት አካላት ሰዎች አካባቢውን ለቀቀው እንዲወጡ እንደሚያስተባብሩ ገልጸዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ የዩክሬን ወታደሮች በኩርስክ ግስጋሴ ማድረጋቸው እንደቀጠሉና ከአንድ እስከ 2 ኪሎ ሜትር የሩሲያ መሬትን በ24 ሰዓት ውስጥ እንደተቆጣጠሩ አስታውቀዋል። የሩሲያ ባለስልጣናት እንደሚሉት ባለፈው ሳምንት በደረሰው ድንገተኛ ጥቃትና ወረራ የተነሳ ወደ 200,000 የሚጠጉ ሩሲያውያን ሰዎች ከአካባቢያቸው ተፈናቅለዋል። ይህ በእንዲህ እንዳለ የዩክሬን ቴሌቪዥን ጣቢያ የዩክሬን ወታደሮች የሩሲያን ባንዲራ ሲያወርዱ የሚያሳይ ቪዲዮ አስራይተዋል። የዩክሬን ግዛት ቴሌቪዥን ጣቢያ የዩክሬን ወታደሮች በኩርስክ ከሚገኝ አንድ ህንፃ የሩሲያ ባንዲራ ሲያወርዱ የሚያሳይ ቪዲዮ አሳይተዋል። ቪዲዮ በሱዱሳ ከተማ አንድ ህንፃ ላይ የተሰቀለ የሩሲያ ባንዲራ 3 ወታደሮች ለዩክሬን ክብር እያሉ ባንዲራውን ሲያወርዱ ሲጎትቱ ያሳያል። በተመሳሳይ ዩክሬን 100 የሩሲያ ወታደሮችን በኩርስክ እንደማረከች አስታውቃለች። የዩክሬን ከፍተኛ አዛዥ ዛሬ በኩርስክ 100 የሩሲያ ወታደሮች ተማርከዋል ብለዋል።
ኦሌክሳንደር ስርስኪ ለዩክሬን ፕሬዚደንት ዜሌንስኪ ዕለታዊውን የዩክሬን ወታደሮች እንቅስቃሴን ሪፖርት አድርገዋል። በዚህ ወቅትም በ24 ሰዓት ውስጥ 100 የሩሲያ ወታደሮችን ማርከናል ብለዋል። ምስተር ዜሌንስኪ የኪየቭ ኃይሎች በድንበር አካባቢ ግስጋሴ ማድረጋቸውን እንደቀጠሉም ገልጸዋል። ከቀኑ መጀመሪያ አንስቶ በተለያዩ አቅጣጫዎች ከአንድ እስከ 2 ኪሎ ሜትር ወደፊት እንደገሰገሱ ተናግረዋል። የዩክሬን ኃይሎች 4 የሩሲያ ወታደር አውሮፕላን ማረፊያዎች ኢላማ አድርገው እንደመቱ ማስታውቀዋል። የአገሪቱ የመከላከያ ሰራዊት እንደሚለው ዩክሬን 4 የሩሲያ ወታደር አየር ማረፊያዎችን አውድማለች። የጦር ሰራዊቱ በፌስቡክ ላይ ባሰፈረው መግለጫ ኢላማ የሆነው አየር ማረፊያ የሩሲያ ተዋጊ ቦምብ ጣይ አውሮፕላኖች፣ ጀቶች፣ ኃይሎች ወታደራዊ መሳሪያዎች የሚገኙበት እንደሆነ ገልጸዋል። በሌላ መረጃ የዩክሬን ወታደሮች በወታደር ተሽከርካሪዎች ወደ ሩሲያ ክልል ሲገቡና በሩሲያ ድንበር አቅራቢያ ከሚደረገው ውጊያ ሲደበቁ በቪዲዮ ታይተዋል። በሮይተርስ የተነሱት ፎቶዎች ዩክሬን በቅርቡ በሩሲያ ኩርስ ክልል ላይ ድንገተኛ ወረራ ለማካሄድ በተጠቀመችበት በሱሚ ከተማ ውስጥ የሚንቀሳቀሱ በርካታ ወታደሮችን አሳይተዋል። ውጊያው ዛሬም በአካባቢው ላይ ቀጥለዋል። ሩሲያም በአቅራቢያው በሚገኘው ቤልጎርድ ክልል የአስቸኳይ ጊዜ አዋጅ አውጃለች። ድንበር ላይ የዩክሬን ወታደሮች በብዛት ተሰልፈው ይታያሉ። የሞስኮ የመከላከያ ሚኒስትር ግን የሩሲያ የጦር ሰራዊት የዩክሬን ወታደሮች በኦብሺ ክሎዴዝ፣ በስናጎስት፣ በካውንቹክና በአሌክሼ ቪስኪ ሰፈሮች አቅራቢያ ተጨማሪ ቦታ የዩክሬን ኃይሎች እንዳይዙ እንደከለከላቸው ተናግረዋል። ይሁን እንጂ ዩክሬን አሁንም እየገሰገሰች በመሆኑ የሩሲያ ስጋት ጨምረዋል ሲል ስካይኒውስ ዘግበዋል። ይህ በእንዲህ እንዳለ የዩክሬን ኃይሎች 4 የሩሲያ ወታደር አውሮፕላን ማረፊያዎችን እንደመቱ ባለስልጣናት ገልጸዋል። ሩሲያ በኦዴሳ በሰነዘረች ጥቃት 2 ሰዎች ጉዳት ደርሶባቸዋልም ተብሏል። የዩክሬን ባለስልጣናት በኦዴሳ የባላስቲክ ሚሳይል ጥቃት መድረሱን አስታውቀዋል። አሁን የክልሉ አቃቤ ሕግ በሰጠው መግለጫ 2 ሰዎች መቁሰላቸውን በመግለጽ ሁኔታውን በተመለከተ ማሻሻያ አውጥተዋል። የከተማው አቃቤ ሕግ ደግሞ በቴሌግራም ላይ አንድ የ39 ዓመት የወደብ ሰራተኛና የ43 ዓመት የእህል መኪና ሹፌር መቁሰላቸውን ገልጸዋል። በተለያየ መጠን ጉዳት ደርሶባቸው ሕክምና እየተደረገላቸው ነው ብለዋል። ቀደም ሲል የአካባቢ አስተዳዳሪ ኦሌህ ኪፐር በደቡብ ዩክሬን ክልል የሚገኙ ወደብ ተቋማት የጥቃቱ ኢላማ እንደሆኑ ገልጸዋል። በሌላ በኩል የዩክሬን ወታደሮች ለኩርስ ክልል ሰዎች እርዳታ አበርክተዋል ተብሏል። በዛሬው ዕለትም በሩሲያ ኩርስ ክልል ውጊያው ቀጥሏል። ዩክሬን ድንበር ተሻጋሪ ጥቃቷን ከሰነዘረች ከአንድ ሳምንት በላይ ሆኖታል። የዩክሬን ከፍተኛ ባለስልጣናት በሰጡት መግለጫ የዩክሬን ኃይሎች የመጠባበቂያ ቀጠና እየፈጠሩና ለሲቪሎች ሰብአዊ እርዳታ በመስጠት ላይ እንደሆኑ እንዲሁም አካባቢውን ለቅቆ የመውጣትን መተላለፊያዎችን ለማደራጀት እቅድ እንዳላቸው ተናግረዋል። የሩሲያ ባለስልጣናት ግን ነዋሪዎች አካባቢውን ለቅቀው እንዲወጡ አዘዋል። በተመሳሳይ በደቡባዊ ዩክሬን ከተማ ላይ የባላስቲክ ሚሳይል መተኮሱን ባለስልጣናት ገልጸዋል። አንድ የዩክሬን ባለስልጣን እንደገለጹት የሩሲያ ኃይሎች በኦዴሳ ከተማ ላይ የባላስቲክ ሚሳይል ወርውረዋል። በደቡብ ዩክሬን ክልል የሚገኘው ወደብ መሰረተ ልማት በጥቃቱ ኢላማ መሆናቸውን የአካባቢው አስተዳዳሪ ተናግረዋል። የእህል መኪና ሹፌር የሆነ አንድ ሰው ጉዳት ደርሶበታል። የወደቡ ሰራተኛም ጉዳት እንደደረሰበት ባለስልጣናቱ ገልጸዋል። ኦሌ ኪፐር በአንድ የቴሌግራም ፖስት ላይ እንደተናገሩት በአሁኑ ወቅት ጉዳት የደረሰባቸው ሰዎች ሕክምና እያገኙ ይገኛል። ኦዴሳ የሩሲያ ወረራ በ2022 ከተጀመረ ወዲህ የበርካታ ጥቃቶች ኢላማ ሆናለች። የዩክሬን 3ኛ ትልቁ ከተማ ስትሆን ከጦርነቱ በፊት በሀገሪቱ የመርከብ ማጓጓዣ ስርዓት ውስጥ በጣም አስፈላጊ እንደሆነችም ተገልጿል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በትሉ እንዲደርሳችሁ ሰብስክራይብ ማድረግ የደወል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ሁኑ። የቀረው መረጃ ከወዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።